የእስራኤልና የሐማስ የጨበጣ ውጊያ እልቂት አደረሰ። መርከቧ በሚሳኤል ካየች ኢራን ያልታሰበ አደጋ መጣባትም። ሰላም ጤና ይስጥልን ውድምና አዲስ ቤተሰቦች፣ ስለ እስራኤልና ሐማስ ጦርነት አዳዲስ መረጃዎችን ይዘናል። በመረጃዎቻችን ስለ ቀጠለው የሐማስና የእስራኤል የጨበጣ ውጊያ በርካታ መረጃዎችን ይዘናል። ከበባ ተፈጽሞ እልቂት እያደረሰ ጦርነት እየተደረገ ነው። እስራኤል ከሰማይ ላይ ለእስራኤል ወታደሮች ጥይትና ምግብ እየላከች ነው። የእስራኤል መከላከያ ሚኒስትር ሐማስን አፈራርሰነዋል ሲሉም ተደምጠዋል። የሟቾች ቁጥርም ከልክ አልፏል። በሐማስ እጅ የነበሩ 20 ታጋቾች ስለመገደላቸውም ተሰምተዋል። ስለ ውጊያው በርከት ያሉ አዳዲስ መረጃዎች አሉን። በቀይ ባህር አንድ ግዙፍ መርከብ በሚሳኤል ጋይታለች። ይህንን ተከትሎም ጣቶች ሁሉ ወደ ኢራን ተቀስረዋል። ዝርዝሩን ይዘነዋል። የእስራኤልና ሐማስ ጦርነት ከሰሜን እስከ ደቡብ ዛሬም ቀጥሏል። በዋሻዎች ደጃፍ፣ በምሽጎችና በፈራረሱት ህንፃዎች መካከል እየተደረገ ያሉ የጨበጣ ውጊያ እንደቀጠለ ነው። ከሁሉም በላይ በዚህ ጦርነት ንጹሐን ፍልስጤማውያኑ እንደ ቅጠል መርገፋቸውን ቀጥለዋል። ሟች ፍልስጤማውያን ዛሬ 18205 ደርሰዋል። የተጎዱት ደግሞ 49645 መሆናቸው የአልጀዚራ ዘገባ ያመለክታል። በእስራኤል በኩል ብዙ ጊዜ 1400 እንደተገደሉ ሲዘገብ ቆይተዋል። ይሁን እንጂ አሁን ላይ ድጋሚ በተደረገ ማጣራት በሐማስ ጥቃት የተገደሉት እስራኤላውያን ቁጥር 1147 መሆናቸው ተረጋግጠዋል። በጥቃቱ የተጎዱት እስራኤላውያን ደግሞ 8730 ናቸው። በእስራኤል ወረራ ስር የምትገኘው በዌስት ባንክም የጋዛ ጦርነት ከተቀሰቀሰ በኋላ 278 ፍልስጤማውያን ተገድለዋል። ከ3300 በላይ የሚሆኑት ደግሞ የአካል ጉዳት ደርሶባቸዋል። የእስራኤል ዘመቻ በዚህ የሚቀጥል ከሆነ ከቦምብ የተረፉት ፍልስጤማውያን በረሃብ መርገፋቸው አይቀርም ተብሏል። ተመድ እያንዳንዱ ፍልስጤማዊ አሁን ላይ በከፍተኛ ረሃብ ውስጥ ነው ብሏል። እርዳታ የሚገባው በግብፅ ራፋ በኩል ብቻ በመሆኑ ሰሜናዊ ጋዛ ያሉት ፍልስጤማውያን በቀን አንዴ እንኳን እየበሉ እንዳልሆነ ተመድ አረጋግጧል። እስራኤል የሰብአዊ እርዳታ በብዛት እንዳይገባ የምትከላከለው ለሐማስ ድጋፍ ይሆናል በሚል ነው። በዚህ ጉዳይ ጫናው እየበረታባት ያለችው እስራኤል ዘግታ የቆየችውን የከረም ሻሎም መተላለፊያ ለመክፈት ተስማምታለችም። ይህም አሁን ወደ ጋዛ እየገባ ያለውን የሰብአዊ እርዳታ በጥፍ ያሳድጓል ተብሎ ተስፋ ተጥሎበታል። እንደ ተመድ ማስጠንቀቂያ ሁኔታዎች በዚህ የሚቀጥሉ ከሆነ ግማሽ የሚሆኑት ፍልስጤማውያን በረሃብና በዋጥም ሊያልቁ ይችላሉ። ሐማስን ለማጥፋት በሚል የቀጠለው የእስራኤል ኦፕሬሽን ፍልስጤማውያኑን ከፍተኛ መስዋዕትነት እያስከፈለ ነው። ኔታንያሁ አብቅቷል፣ የሐማስ ተዋጊዎች እጅ ስጡ ባሉበት ንግግራቸው ላይ አሁን ላይ ሐማስ ጥይትና ምግብ ጨርሷል ሲሉ መናገራቸው ይታወቃል። ሐማስ ምን እየበላ እንደሚዋጋ በእርግጥ ለብዙዎች ግልጽ አይደለም። ውጊያው ግን እንደቀጠለ ነው። የእስራኤል ጦር በሰሜናዊ ጋዛ የሐማስ ተዋጊዎች አሉባቸው የተባሉትን ጃባሊያና ሻጃ አካባቢዎች መክበባቸውን ሲኤንኤን የእስራኤሉን መከላከያ ኒስር ዮአቭ ጋላንትን ዋቢ በማድረግ ዘግቧል። የጋዛ የጤና ባለሙያዎች እንዳረጋገጡት በጃላቢያ የስደተኞች መጠለያ አካባቢ እጅግ ከባድ እልቂት እያደረሰ ያለው ውጊያ እየተካሄደ ነው። በተመሳሳይ በሻይጃም እንዲሁ ከባድ የጨበጣ ውጊያ እየተካሄደ እንደሚገኝ ተነግሯል። ከደቡብ ጋዛ ትልቅ በተባለችው የካኔኑስ ከተማ የሚደረገው እልህ አስጨራሽ ውጊያም እንደቀጠለ ነው። የዓለም ጤና ድርጅት ዋና ኃላፊ ቴድሮስ አዳኖም በዚህ ጦርነት ምክንያት በደቡባዊ ጋዛ እርዳታ ማድረስም ሆነ የጤና አገልግሎት መስጠት የማይቻልበት ሁኔታ ላይ ተደርሷል ማለታቸውን ኤንቢሲ ኒውስ ዘግቧል። ዋና ኃላፊው በጋዛ የጤና አገልግሎት ሙሉ ለሙሉ ወደሚቆምበት ሁኔታ ተቃርቧል ሲሉም ተናግሯል። እስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ሐማስ አሁን ፈራርሷል ማለታቸውን አልጀዚራ ዘግቧል። መከላከያ ሚኒስትሩ ሐማስ አሁን እየፈራረሰ ነው ያሉት ሲሆን ጦራችን የሐማስን ይዞታዎች በእጁ እያስገባ ነው ብለዋል። የሐማስ ተዋጊዎች አሁንም በአብዛኛው ጋዛ እየተፋለሙ ነው። የእስራኤል ጦር በተለይም በምድር ጋዛ ውስጥ መንቀሳቀስ ፈተና ሆኖበታል ተብሏል። በዚህ ምክንያት እስራኤል ደቡብ ጋዛ ድረስ ለዘለቀው ጦሯ ሎጂስቲክ ለማቅረብ አየር እየተጠቀመች ትገኛለችም። የጦር መሳሪያ ጥይቶችንና ምስል አስፈላጊ ነገሮችን በአውሮፕላን ወደ መሬት እያወረደች ትገኛለችም። ይህም ሐማሶች በደፈጣ በእስራኤል የሎጂስቲክ ሰንሰለት ላይ ከፍተኛ ጥቃት እየፈጸሙ በመሆኑ ነው ተብሏል። እስራኤል እስካሁን ከ7 ቶን በላይ የሚሆኑ ሎጂስቲክ ከአየር ላይ ማራገፏ ተነግሯል። የኳታሪ ውጭ ጉዳይ ሚኒስትር ሼክ ሙሐመድ ቢን አብዱራህማን አልታኒ በእስራኤልና ሐማስ መካከል የተቋረጠው ድርድር እንዲቀጥልና
የተያዙ ታጋቾችም እንዲለቀቁ ሀገራቸው ኳታር ጥረት እያደረገች እንደሆነ አስተውቋል። እስራኤል በማስጅ ከሚገኙ ታጋቾች መካከል 20 የሚሆኑት እንደተገደሉ አስተውቃለች። በገታ ላይ የነበሩና አሁን ህይወታቸው አልፏል ያለቻቸውን እስራኤላውያን ስም ዝርዝርም ይፋ አድርጋለች። እስራኤል ይህንን ይፋ እንድታደርግ የተገደደችው የታጋሽ ቤተሰቦች ከፍተኛ የሆነ ጫና እየፈጠሩ በመሆኑ ነው ተብሏል። በአሁኑ ሰዓት ከመቶ በላይ የሚሆኑ እስራኤላውያን ታጋቾች በማስጅ ይገኛሉ። ኳታር እነዚህ እንዲለቀቁና ድጋሚ ተኩስ አቁም ስምምነት እንዲደረግ እየጣረች መሆኗን በውጭ ጉዳዩ በኩል አስተውቃለች። ከ2.3 ሚሊዮን ፍልስጤማውያን መካከል 1.9 ሚሊዮን የሚሆኑት ከቤት ንብረታቸው ተፈናቅሏል። የሚበሉትና የሚጠጡትን የሚያገኙት እርዳታ ድርጅቶች ዘንድ ብቻ ነው። ውጊያው ተፋፍሞ መቀጠሉ እርዳታውን እያስተጓጎለ በመሆኑ ፍልስጤማውያን በረሃብ እንዳያልቁ አስግቷል። አሜሪካ ከ100 ሚሊዮን ዶላር በላይ የሚሆን የመሳሪያ እርዳታ ለእስራኤል መስጠቷን ተከትሎ ከተለያዩ አካላት ውግዘት ገጥሟታል። አሜሪካ ተኩስ እንዲቆም ጫና ማድረግ ሲገባት ለእስራኤል የጦር መሳሪያ ድጋፍ ማድረጓ ትክክል አይደለም የሚሉት ወቀሳ አሰምተዋል። ጆ ባይደን ለእስራኤልና ለአይሁዶቹ ደህንነት እጃችን አይታጠፍም፣ ምንም ነገር ቢሆን ለማድረግ ዝግጁ ነን ሲሉ አረጋግጠዋል። ክስና ወቀሳ ቢቀርብም አንቀበለውም ብለዋል። 100 የሚሆኑ የአውስትራሊያን የታሪክ ተመራማሪዎች እስራኤል በጋዛ ላይ የምታደርገውን ፈንጂ እንድታቆም በደብዳቤ ጠይቀዋል። ታሪክ አጥኚዎቹ ጥቃቱ ፍልስጤማውያኑ ከዚህ በኋላ በጋዛ እንዳይኖሩ የሚያደርግ ነው ያሉ ሲሆን እስራኤል በጥቃቱ የፍልስጤማውያኑን ያለፈ ሕይወት አሁናቸውንና ተስፋቸውን ጭምር እያጠፋች ነው ሲሉ ወቅሰዋል። ወደ ቀይ ባህሩ ጥቃት ስንወስዳችሁ በቀይ ባህር ላይ ስትንቀሳቀስ የነበረች ነዳጅ ጫኝ መርከብ የመን አካባቢ በሚገኘው ባብልማንዳብ ላይ ተጠቅታለችም። መርከቧ ጥቃት የተፈጸመባት በሁቲ አማጺዎች እንደሆነ የተነገረ ሲሆን መርከቧ ተመታ እሳት ሲነድባት ታይቷል። ሁቲዎች ከእስራኤል ጋር ግንኙነት ያላቸው መርከቦችን በሙሉ አጋ ያለው እንዳለው የኖርዌይን መርከብ አጥቅቷል። አልጀዚራ እንደዘገበው በጥቃቱ መርከቧ ላይ ከፍተኛ እሳት የተፈጠረ ሲሆን መርከቧ ነዳጅ ጭና እንደነበር እሳቱ ሙሉ በሙሉ ሳይቀጣጠል መጥፋቱን ገልጸዋል። መርከቧ ጥቃት የተፈጸመባት በሚሳኤል እንደሆነ ነው የተነገረው። አሁን ላይ መርከቧ ወደ ማረፊያዋ በሰላም መድረሷን የመርከብ ድርጅቱ አረጋግጧል። በአማጽያኑ ጥቃቶች የሚፈጸሙት ተቀጣጣይ ድሮኖችና ጸረ መርከብ ሚሳኤሎችን በመጠቀም እንደሆነ ተነግረዋል። ከዚህም ጥቃት ጀርባ ኢራን አለች እየተባለ ነው። ሊበሏት ያስቧትን አሞራ ጅግራንሽ ይሏታል እንዲሉ ቀይ ባህር ላይ ለሚፈጸመው እያንዳንዱ ጥቃት ኢራን ከጀርባ አለች የመባሉ ነገር ኢራን የታቀደላት አንዳች ነገር እንዳለ የሚነገር ነው እየተባለ ነው። የአሜሪካ ባህር ኃይል በአካባቢው ሚሳኤል አምካኝ መሳሪያ የታጠቀ መርከብ አለው። መርከቡ ዩኤስኤስ ካርን ይባላል። በቅርቡ ከተቃጡ ጥቃቶች ሶስቱን ድሮኖች መመከት ችሏል። ነገር ግን ሌሎች ከአማጽያኑ የተሰነዘሩ ጥቃቶች ኢላማቸውን እየመቱ ነው። የአሜሪካ መንግስት እነዚህ ጥቃቶች በዓለም አቀፍ ንግድና የባህር ደህንነት ላይ ስጋት የሚደቅኑ ናቸው ሲል መግለጫ አውጥቷል። መግለጫው አክሎ እነዚህ ጥቃቶች በኢራን መንግስት እንደሚደገፉ እምነት አለን ይላል። እነዚህ ጥቃቶች ከየት ነው እየተሰነዘሩ ያሉት የሚለውን መለየት አስፈላጊ ነው። ጥቃቶቹ የሚመጡት ከአረቢያ ባህረ ገብ መሬት ባብል ማንዳብ ውሽመጥ ነው። ይህ ውሽመጥ በየአመቱ 17,000 መርከቦች ይመላለሱበታል። የዓለማችን 10% ንግድ መተላለፊያም ነው። በሲዩስ ካናል አድርጎ በደቡብ ወደ ህንድ ውቅያኖስ የሚያመራ ማንኛውም መርከብ ይህንን ውሽመጥ ማቋረጥ አለበት። ወሽመጡ ደግሞ ለየመን ወደብ እጅግ የቀረበ ነው። እነዚህ በጎሳ የተከፋፈሉ አማጽያን በኢራን እንደሚደገፉ ይነገራል። ኢራን ለአማጽያኑ የመሳሪያና የስልጠና ድጋፍ ትሰጣለች። ለሁቲ አማጽያን ብቻ ሳይሆን በጋዛው ለሚገኘው ሐማስና ለሊባኖሱ ሄዝቦላህም እንዲሁ ድጋፍ እንደምታደርግ ይታመናል። እናም የጥቃት ቀስ በቀስ እና አሜሪካና እንግሊዝ ጣታቸውን ወደ ኢራን እንዲቀስሩ እያደረጋቸው ነው። ይህም ኢራንን ወደ ጦርነቱ እንዳይቀላቅል አስግቷል። ሰላም ለሰው ልጆች ሁሉ ይሁን። አበቃን። መልካም ጊዜን ተመኘን።